የገበታ ላይ ፕሮጀክቶች ለኢትዮጵያ ቱሪዝም ዘርፍ እድገት ተጨማሪ አቅም መሆናቸውን የቱሪዝም ሚኒስትር ዴታ ሌንሳ መኮንን ገለጹ በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት በመዲናዋ በገበታ ለሸገር በክልሎች ደግሞ በገበታ ለሀገር ፕሮጀክት ታሪክ ቀያሪ የቱሪዝም ልማት ስራዎች ተከናውነው ለአገልግሎት በቅተዋል በቅርቡም የገበታ አገር ፕሮጀክት አካል የሆነው በደቡብ ምራብ ክልል ኮንታ ዞን የሚገኘው የጨበራ የዝሆን ዳናሎጅ ለአገልግሎት ክፍት መደረጉ አካባቢውን ማራኪ ገጽታ ላብሶታል በገበታ ለሸገርና በገበታ ለሀገር ለአገልግሎት የበቁና እየበቁ የሚገኙ የልማት ፕሮጀክቶችም ለገጽታ ግንባታና ለየአካባቢው ማህበረሰብ ተጠቃሚነት አይነተኛ ፋይዳ እያበረከቱ ይገኛል በቀጣይም በተለያዩ ክልሎች በገበታ ለትውልድ የሚለሙ ፕሮጀክቶች ተጨማሪ የቱሪዝም መዳረሻ በመሆን ዘርፉን ይደግፋሉ ተብሎ ይጠበቃል ከዚያ ጋር ቆይታ ያደረጉት የቱሪዝም ሚኒስትር ዴታ ሌንሳ መኮንን መንግስት የቱሪዝም አቅሞችን በመለየት በአግባቡ መጠቀም የሚያስችል የአሰራር ስርዓት በመዘርጋት ውጤት እያመጣ ነው ብለዋል በገበታ ለሀገር ለአገልግሎት የበቁና በሂደት ላይ የሚገኙ የመስብ ልማት ስፍራዎችም የመንግስትን እይታ በማስፋት የቱሪዝም ሀብቶችን አልምቶ ለመጠቀም ተጨማሪ አቅም መሆናቸውን ተናግረዋል አይናችንን የከፈትንበት ናቸው እነዚህ ፕሮጀክቶች ላለው ምክንያቱም እያለን እያየናቸው እያለፍናቸው ነበረ ኦልሞስት ምግብ እያለ ሩቦኝ ማደር አይነት ህይወት እየኖርን ነው እንደ ሀገር እነዚህ ሪሶርሶች አሉ ከሰራንባቸው በደንብ መቀየር በትንሽ ነገር ወደ ኢምፓክት ያላቸው ነገሮች መቀየር እንደሚችሉ ያየንበት ነው ስለዚህ ይህንን ሞመንተም አሁን የያዝነው ሞመንተም ወደኋላ ማድረግ ሳይሆን ይሄ ጅማሮ ነው ብለን ከዚህ በኋላ አቀላጥፈን መስራት ይጠበቅብናል በመሆኑም ፕሮጀክቶች ያላቸውን ሀብት በማስተዋወቅ ና ጎብኚዎችን ለመሳብ ሚኒስትር መስሪያ ቤቱ ሀላፊነቱን እየተወጣ መሆኑን ጠቁመው ይህም በቀጣይ ተጠናክሮ ይቀጥላል ብለዋል ጎን ለጎንም የግሉ ዘርፍ ተሳትፈውን ና ፕሮጀክቶች በታለመላቸው ልክ ጥቅም ላይ እንዲውሉ ለማስቻል ከተለያዩ ባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን አመልክተዋል እነዚህ ልማቶች ሲለሙ በጣም ትልቁ ስራ አልምተን ስከጨረስን በኋላ ሰርቪስ መስጠት አለባቸው ከሰርቪስ ይሰጡ ደግሞ ማህበረሰቡን ተጠቃሚ ማድረግ መቻል አለባቸው በተለያየ ሁኔታ ኢኮኖሚክ አክቲቪቲዎችን ደግሞ ማሳለጥ መቻል አለባቸው ያንን ከማድረግ አኳያ ማህበረሰቡ ሞቢላይዝ ማድረግ ከባለድርሻ አካላት ጋር አብረን እንሰራለን ምክንያቱም አንድ ያ ብቻ ያ መነሻ ነው ማግኔት ነው ከዛ የሁሉም አይን ይከፈታል አካባቢው ላይ ያለ ማህበረሰብ ለዛ ሪዞርት እና ለዛ አካባቢ ያለውን ግብአት እንደ ግብአት ያለውን ምርት ማቅረብ መጀመር አለበት ሁለተኛ ማርኬት ማድረግ መቻል አለብን ይሄ ሁላ መሆን የሚችለው ያንን ቦታ በአግባቡ ለቱሪስቱ አስታውቀ ነው መጥቶ መገልገል ከቻለ ነው ስለዚህ ከሱ መኳያ በጣም ሮበስት የሆነ ማርኬቲንግ ስትራቴጂ እነዚህን አዲስ የመጣውን እይታ አዳዲስ ልማቶቹን ያማከለ ስትራቴጂ ለመቅረጽ እንቅስቃሴ ጀምረናል